ብሶታችንን በትክክል የሚያደርሱ ይሁኑልን የሚለው ነገር ሁላችንም ሊያሳስበንም ሊያምንም የሚገባ ነው። አለበለዚያ በፊት ጀምረን ቀድመን ጀምረን እንዲህ ድክምክም ብለን እንትን እንዳለ የበለጠ እንዳንከስም ያሰጋል። ለዚህ ነው የኛ ልጆች ሚዲያ ላይ ይሰሩ የነበሩ ልጆች እየተባረሩ እየተሳደዱ ቤትም አድርገው ከሀገር ውስጥም ያሉት ከሀገር ውጭም ያሉት ከፍተኛ የሆነ መስዋዕትነት ከፍለው ነው ሚዲያውን ስራ እየሰሩ ያሉት። ዎቹ ገና ከዚህ ሚዲያ ሲነሳ እዛ አቀባበል የሚያደርግ ያለውን ነገር አጋኖ የሚያቀርብ ሰፖርት የሚያደርግ የጸጥታ አካል ተመድቦ ምን ተደርጎ ሁሉ ነገር ፋሲሊቲ ተደርጎላቸው ሄደው ነው የፈለጉትን ነገር አዛብቶ የሚያመጡት። የፈለጉትን ነገር በፈለጉበት መልክ ቀርጸው አጀንዳ ያላቸው ሚዲያዎች ናቸው ያሉት እኛ ሀገር ላይ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم سلا ميديا اسفلاغينت አሁን سنነጋገር ያው ሁሉ ጊዜም ቢሆን አንድ ጉዳይ በእስላም እንዴት ይታያል ነው ትልቁ ነገር። ይሄንን ሪሳላ ወደ ኡማው ለማድረስ ረሱል صلى الله عليه وسلم ከመካ ከመዲና ከገጠማቸው ትልቁ ነገር አንዱ ፈተና ቁረይሾችም ሆኑ ባላንጣዎቻቸው የተዋጓቸው ዛሬ በዘመናዊ ተርም ሚዲያ በመንለው መልኩ በዛን ሰዓትም ቢሆን የእሳቸውን ሪሳላ ለማጠልሸት ለማጣጣል የሄዱበትን ርቀት ስናይ ዞሮ ዞሮ የሚዲያ አካል ማለት እሱ ነው። አንድን መልካም ነገር ለማድረስ የሚደረግ ነው። ያንን ነገር ደግሞ እንዳይደርስ የሚፈልጉ ሰዎች በተቃራኒ የቆሙ ሰዎች የሚያደርጉት ትንቅንቅ ነው ማለት ነው። ሚዲያ ምናልባት የዛሬ 8-9 ዓመት እንደው ወደኛ ሀገር የሚመጣበት ሰዓት ለሚዲያው ብቻ ሳይሆን ለሚዲያው እኛም ብቻ ሳንሆን ህብረተሰቡ ብቻም ሳይሆን እኛ ራሳችን አዲስ ነን። በተለይ ወደ ሜንስትሪም ሚዲያ ሲገባ ፍጹም አዲስ ነን። ምንም የምናቀው ነገር አልነበረም። ኢቭን በሀገሪቱ ደረጃ እንኳን ከዋናዎቹ የመንግስት ሚዲያዎች ውጪ የግል የሚባል ሚዲያ ምንም ባልነበረበት ሰዓት በጥቂት የኤፍኤም ሬዲዮዎች በስተቀር ባልነበረበት ሰዓት ነውና ከሜንስትሪም ሚዲያ የምስል ሚዲያ ተፈጥሮ የነበረው እኛ ምናልባት የመጀመሪያዎቹ ነን። ዛሬ ታራ ስለ ሚዲያ ስንነጋገር ህብረተሰቡ ስለ ሚዲያ በቂ ግንዛቤ የለውም። ሚዲያዎችን ሰፖርት ያደረጋ አይደለም። በተለይ እስላሚክ ሚዲያዎች ሌሎቹ ባላቸው አጀንዳ ልክ የሚፈልጓቸው የሚያቋቋማቸው አካላት መንግስትን ጨምሮ ሌሎች ፖለቲከኞችን ጨምሮ ሌሎች ማህበረሰብ አንቂነን የሚሉ የተለያዩ ኤንጂኦዎችን ጨምሮ ሰፖርት የሚያደርጋቸው አጀንዳ ያላቸው ሚዲያዎች ናቸው ያሉት እኛ ሀገር ላይ። አጀንዳ የሌለው የመንግስትም ሆነ የግልም ሆነ የሃይማኖት ተቋማትም ሆነ ወይም የማህበረሰብ አንቂዎች ወይም ደግሞ እንደምትሰሙት የማህበረሰብ ሬዲዮ የሚባሉ እንኳን በየወረዳ በየክልል የተቋቋሙት ሁሉም አጀንዳ አላቸው። አጀንዳ የሌለው ሚዲያ የለም። ይህን አጀንዳቸውን ለማድረስ በተለያየ መልኩ ሰፖርት ይደረጋሉ። ሰፖርት የሚደረጉ ዞሮ ዞሮ የራሳቸው አትርፈው የኢንተርቴይንመንት ወይም የመዝናኛ ሚዲያዎች ሆኖ በራሳቸው ትርፍ የሚንቀሳቀሱ ጥቂቶች እንዳሉ ሁሉ አብዛኛው ግን ለአጀንዳው ሊያስፈጽሙ ሊያደርሰው ለሚፈልገው አጀንዳ ጠቀሜታውን አርቆ ለቀረጸለት አጀንዳ በተለያየ መልኩ ሰፖርት ይደረጋል። እስላሚክ ሚዲያዎችን አስመልክቶ በጣም ሚስ አንደርስቱድ የተደረገ ሚዲያ ቢኖር የእስላማዊ ሚዲያዎች ናቸው። እስላማዊ ሚዲያዎች ሚስ አንደርስቱድ መደረግ የተደረጉት በሁሉም ነው። በሁሉም እንደምታውቁት በሌላው አካል እንዲኖሩ አይፈልግም። ስለዚህ በሚቻለው መንገድ ሁሉ ይጫናቸዋል። መንግስት እንዲኖሩ አይፈልግም በተለይኛ ሀገር ላይ። ስለዚህ በሚታይም በማይታይም መልኩ ይጫናቸዋል። ሌሎች እምነቶችም እንዲኖሩ አይፈልጉም በሚታይም በማይታይም መንገድ ይጫኗቸዋል። ሚዲያው ላይ የሚሰሩ ሰዎችም ትልቅ ጫና ይደርስባቸዋል። ግልጽም ስውርም የሆነ ይሄ የሚጠበቅ ሆኖ ሳለ እንደገና ደግሞ ወደ ሙስሊሙ ህብረተሰብ ደግሞ ስንመጣ ከሙስሊሙ ህብረተሰብ ውስጥ ምናልባት በከፍተኛ ትምህርት ተቋም ውስጥ እንኳን ያለፉ ሰዎች ስለ እስላሚክ ሚዲያ ሚስ አንደርስታንዲንግ አላቸው ብዬ አምናለሁ።
የተማረውም ክፍል እንኳንስ ለይማኑ እንኳንስ የኛ ህብረተሰብ አንድ ስለሚሰራው ስራም ሆነ ስለመነሻው ስለመድረሻው ግንዛቤ የሌለው እንደውም እነሱ ይሻላሉ። እንደውም አንዳንድ ጊዜ ይሄ ሃየር ኤጁኬሽን ውስጥ ያለፈው ራሱ ሚስአንደርስቱድ ያደርጋል። ሚስአንደርስታንዲንግ የዚህ የሚመነጨው ይሄ ሚዲያ በሆነ አካል ሰፖርት ይደረጋል፣ የሆነ ሰዎች ጥቅም የሚጠቀሙበት ሚዲያ ነው፣ ኮታንኮት ብዙ ናቸው አሁን ከጀርባው አሉ ብለው የሚሉ ስለዚህ በሌለው አጀንዳ የሚሰራውን ስራ እያየ እያወቀ ለአንድ ሚዲያ የሚያስፈልገውን ግብአት የሚያውቀው አካል እንኳን ኢስላሚክ ሚዲያዎችን አንደርስታንድ ያደርጋቸዋል፣ የራሳችንም ሰዎች ጭምር ሚስ አንደርስቱድ ያደርጓቸዋል። ምናልባት ሚዲያ ምን ያስፈልገዋል? አንድ ሚዲያ ለመቆም አይደለም፣ የአንድ ሰዓትና የሁለት ሰዓት ፕሮግራሞችን ለመስራት ምን ያስፈልገዋል የሚለውን ነገር ብታዩ ወይም በዘለቄታው ብትገቡበት ህመም ነው ያለው። በጣም ትልቅ ህመም ነው። በጣም ነው የሚያመው። ይሄ ህመም ተሰርቶ ሰው ጋር ደርሶ የሚመጣው ነገር በተወሰነ መልኩ ከአላህ የሚገኝበታል፣ የሆነ ነገርም ለዲን አስተዋጽኦ አድርግ ያለሁኝ ከሚል ያ ብቻ ገፊ ምክንያት ሆኖ ያስኬደው ይሆናል እንጂ በተረፈ ግን ህመም ነው። ማንም አንደርስታንድ የማያደርገው ህመም ነው ያለው። ለምሳሌ ኢስላሚክ ሚዲያዎችን ብቻ ነው ያነጥለን የምናየው፣ ሀሩንም ወይም ሌሎችን ቢሆን ኢንተርቴይንመንት አይደለም፣ ገንዘብ አይሰሩበትም። ብሶታችንን ነው የሚያሰሙት። ሌሎቹ ሁሉ አንድ ችግር በፈጠረ ቁጥር ፋና አልዘገበልንም፣ ኢትዮጵያ ቴሌቪዥን ዝም አለን፣ ታክስ ከፋዮች ነን ብለን በጣም ነው ውስጣችን የሚቃጠለው፣ ውስጣችን የሚያዝ ነው። በየምንችልበት አጋጣሚ ሁሉ ምን ወቅሰው፣ ሌላው ቀርቶ ከኛ በተቃራኒ ሲቆሙ በየኢዶቻችን ሁሉ አደባባይ ስንወጣ የመንግስት ሚዲያዎችን ሁሉ የምንሰድብበት የምንወቅስባቸው አጋጣሚዎች ነበሩ። በተለይ ባለፉት ጊዜያቶች ሁሉ ስለበደሉን የእኛን ድምፅ ከማሰማት ይልቅ እኛን የሚጎዱ ነገሮችን በዶኪመንተሪም ሆነ በሌላ መልክ እየሰሩ እኛን ስለሚያሳጡን ወይም ደግሞ ከሌላው ህብረተሰብ ጋር ስለሚያጋጩን ወይንም ደግሞ ጥቅሞቻችን ላይ በቋሚነት እንቅፋት ሆነው ይቆመው ስለሆነ እነኝን በመቃወም ነው ጊዜያችን የምናባክነው። ታዲያ እነዚህን እየተቃወምን እነዚህ በደሉን ብለን ሚስአንደርስቱድ አደረጉን ብለን የምንለውን ያክል ግን የእኛ ሚዲያዎች የእኛን ህመም ለሰው የሚያሰሙ ሚዲያዎች ግን ምን ያስፈልጋቸዋል? ለምን አግዘን ከዚህ የበለጠ እንዲሰሩ አናደርጋቸውም ብለን ግን በትክክል አስበን አናቅም። አንድ የሆነ ሰው የሆነ ቦታ አንድ የሆነ አካል ይረዳቸዋል ብለን ነው የምናስበው። ለምሳሌ አሁን ሀገራችን ላይ የተፈጠሩ ባሉ ነገሮች ውስጥ አንድ የዚህ ሚዲያ ዘጋቢ የሆነ ሰው ከአዲስ አበባ ወጥቶ የተፈጠሩትን ኢንሲደንቶች ለህዝቡ በማስረጃ ላቅርብ ቢል ልብ አድርጉ፣ እንደሌላው ሚዲያ አይደለም። ከመጓጓዣ ጀምሮ ከደህንነቱ ጀምሮ እዛ ሄዶ ሰርቶ ከሚመጣበት ቦታ ከሚያጋጥመው ጀምሮ በጣም ብዙ አንኖንስ ውስጥ ነው የሚያልፈው። ኢንሹራንስ የለውም። ምናልባት ፕሮባብሊ ደሞዙም በጣም አነስተኛ ነው። አንድ ችግር ቢያጋጥመው ቤተሰቡ ምኑ ሁሉ ዋስትና የለውም፣ ቋሚ ነገር አይደለም። ግን በዚህ ሁሉ ውስጥ ሆኖ የሆኑ ነገሮች ሲፈጠሩ ከአዲስ አበባ ውጭ አማራ ክልል ሊሆን ይችላል፣ ሌላ ቦታ ሊሆን ይችላል፣ ሌሎች ልንደርስላቸው እና ዝም ብለን ከሩቁ በተባራሪ ወሬዎች እየሰማን የምናዝንባቸው ነገሮች ሄዶ ሊዘግብ ቢሄድ በሁሉም መልኩ ሪስክ ውስጥ ነው የሚገባው። በሁሉም መልኩ ሌሎቹ ገና ከዚህ ሚዲያ ሲነሳ እዛ አቀባበል የሚያደርግ ያለውን ነገር አጋኖ የሚያቀርብ ሰፖርት የሚያደርግ የጸጥታ አካል ተመድቦ ምን ተደርጎ ሁሉ ነገር ፋሲሊቲ ተደርጎላቸው ሄደው ነው የፈለጉትን ነገር አዛብቶ የሚያመጡት። የፈለጉትን ነገር በፈለጉበት መልክ ቀርጸው በሚመቻቸው መልኩ በየሚዲያዎቻቸው እያመጡ ወይም ደግሞ ሜንስትሪም ሚዲያ የመንግስትን ሚዲያ እየተጠቀሙ ያደርጉት። የኛዎቹ ይሄ ድል የላቸውም። የኛዎቹ ስራውን የሚሰሩት ሰዎች ሁሉ ራሳቸውን ትልቅ ሪስክ ውስጥ ከተው ነው የሚሰሩት። ለዚህ ነው የኛ ልጆች ሚዲያ ላይ ይሰሩ የነበሩ ልጆች እየተባረሩ እየተሳደዱ ቤትም አድርገው ከሀገር ውስጥም ያሉት ከሀገር ውጭም ያሉት ከፍተኛ የሆነ መስዋዕትነት ከፍለው ነው ሚዲያውን ስራ እየሰሩ ያሉት ወይም የነበሩት። አሁን ደግሞ እነኛ ሪስኮች በተወሰነ መልኩ በቀለሉበት ሰዓት
የሚሰሩት ስራ ይዘቱ ያማረ እንዲሆን፣ ደረጃውን እንዲጠብቅ፣ ተደራሽነቱ እንዲሰፋ፣ ሁሉም ጋር እንዲደርሱ፣ ተጽዕኖአቸው በመንግስት ጭምር ተደምጦ ውጤት ያለው ነገር እንዲሰራ ለማስገደድ በሚያስችል ቁመና ላይ መገኘት ነበረባቸው። የተወሰኑት አሁንም እየታገሉ በዛ ደረጃ ነው ያሉት። ስለዚህ ይሄ ሚዲያ በሁሉም በኩል ሚሳንደርሱ የተደረገው ሚዲያ ራሱን ችሎ መቆም ካለበት ይሄ የህዝበ ሙስሊሙ ጥያቄና እንትን በአንድ ደረጃ ሊያድግ ከሆነ የኛ ተሳትፎ በጣም ወሳኝ ነው። በቀን 3 ወይም 4 ጊዜ ምግብ እንደሚያስፈልገን ሚዲያ ኮንቲኒየስ የሆነ ግብዓት ይፈልጋል። የኦዲዮ ሚዲያ ይሁን የኦዲዮ ቪዥዋል ሚዲያዎች በአጠቃላይ የምስል ይሁን የድምፅን ብቻ ይሁን ኮንቲኒየስ የሆነ ግብዓት ያስፈልገዋል። እነዚህ ግብዓቶች ደግሞ ለመስራት የሚያስፈልጉት እንትኖች በጣም ብዙ ናቸው። አሁን እዚህ ቤት ውስጥ የምታዩት ይህን ፕሮግራም ለመስራት 3 ካሜራማን አለ፣ ዳይሬክተር አለ፣ ላይት አለ፣ ምን አለ፣ ሁሉ ነገር አለ። እነዚህ ኮስት ናቸው፣ በጣም ትልቅ ኮስቶች ናቸው። የዛሬ 15 ቀን 14 ሰው ያለበት አንድ ቲም መጥቶ ነበረ። እኔ ጋር አንድ የሚቀርጹት ነገር ነበራቸው። አሁን እዚህ ከምናውቃቸው ሚዲያዎች ውስጥ አንዱ ፕሮግራም አቅራቢዎቹ፣ አዘጋጆቹ፣ ካሜራማኖቹ፣ ረዳቶቹ፣ ላይቶቹ ጠቅላላ የሆነ የሰሩት የአንድ ሰዓት ተኩል ፕሮግራም ነው። የአንድ ሰዓት ተኩል ፕሮግራም ለመስራት የእነኛን ሰዎች ሁሉ ወጪ ብናሰላው ምናልባት የ20-30 ሺህ ብር ወጪ ሊሆን ይችላል ከነመገባቸው። ስለዚህ የሆነ ሰው ሰፖርት እያደረገው ነው ብለን የምናስበው ሚዲያ ምን ያክል ሰፖርት ቢደረግ ነው በቀን የ3 እና 4 ሰዓት ፕሮግራም ቀርጾ አዳዲስ ፕሮግራም ቀርጾ እንደገና ባካፕ የሚሆኑ ፕሮግራሞችን ሰርቶ ወደ ሚዲያነት ሊወጣ የሚችለው። አለበለዚያ እኮ የሚሰራው ሪደንደንሲ ቢኖር ድግግሞች ቢኖረው እኮ እንቶ እና እንሰለቸው እና እናይጉ ያንን አንድ በአንድ ወቅት የአፍሪካ ቲቪ ያለው ፕሮግራሞቻችሁ በጣም ይደጋገማሉ፣ ጥራታቸውን የጠበቁ አይደሉም የሚሉ ወንድሞች ተሰባስበው ምን እናግዛችሁ ብለው ጠሩን። ተሰባሰብን፣ ቁጭ ብለን ተነጋገርን። ስንት ብር ያስፈልጋችኋል ፕሮግራም ለመስራት? በወሩ 70 ሺህ ብር ሚኒመም ያስፈልገናል። ኦኬ፣ እኛ የአንድ ዓመት እንሰጣችኋለን፣ መቼ ትከፍሉናላችሁ አሉ። አረ እኛ አንከፍላችሁም አልናቸው። አንከፍላችሁም? እንዴት አትከፍሉንም? እኛ እኮ ከእንትን ነው የምናመጣው አሉ። አይ እዚህ ጋር ነው ሚስአንደርስታንዲንጉ ያለው ያልኩት። የዚህ እናንተ ዛሬ ለእኛ የምትሰጡን ክፍያው ከአላህ ዘንድ ነው የምታገኙት። ኢስላሙ ሙስሊም አጀንዳ አለው፣ ሪሳላ ያደርሳል፣ ዑማ ይከላከላል። ክፍያችሁ እሱ ነው፣ ምንዳችሁ ከአላህ ነው። ይሄ ገንዘብ ማስታወቂያ የተሰሩ አይደለም ወይ? ኧረ ማስታወቂያ እንደው በሳምንት አንድ ማስታወቂያ የሆነ የ3-4 ሺህ ብር ማስታወቂያ የሰራ ይሆናል። ከፈለጋችሁ ኑና እሱንም ውሰዱት። ገቢ ያለው ሚዲያ አይደለም፣ የሆነ ሰፖርት የሚያደርገው አይደለም። ሌላው ቀርቶ እዛው እኛው ስብሰባ ውስጥ የኢትዮጵያ ቴሌቪዥን ባልደረባ የሆነ ሰው ነበርና ዘንድሮ 500 ሚሊዮን ብር መንግስትን ጠይቀናል ድጎማ። በሰዓት እስከ 22 ሺህ ብር በአንዲት ደቂቃ ማስታወቂያ የሚያስከፍለው ኢትዮጵያ ቴሌቪዥን 500 ሚሊዮን ብር ያክል ከመንግስት ድጎማ በየአመቱ ይጠይቃል። እነ አልጀዚራ እነ ቢቢሲ አጀንዳ አላቸው። ሁሉም ሰፖርት ይደረጋሉ በገቨርንመንት። እነ አልጀዚራ የመንግስታቶቹ ባይሆኑ ኑሮ ሰርቫይቭ አያደርጉም። ለመጀመሪያ ጊዜ ነው ከምስራቁ ወደ ምዕራቡ ኢንፎርሜሽን ፈርስት ሃንድ ኢንፎርሜሽን ፍሎ ማድረግ የጀመረው አልጀዚራ ሜይንስትሪም ሚዲያ ሆኖ በእንግሊዝኛ ቋንቋ ከወጣ በኋላ ነው። እነዚህ ግን በጣም በብዙ መቶ ሚሊዮን ዶላሮች እየተደጎሙ ነው የሚሰሩት። እየተደጎሙ ብቻ ሳይሆን እቅድ ተይዞላቸው በጀትድ ሆነው የሚሰሩ ናቸው። አዘርዋይስ አያዋጣም። ስለዚህ ሁሉም ሀያል ሀገራቶች ሀያል ያልሆኑትም ጭምር ሚዲያዎቻቸውን ራሳቸው ከነ አጀንዳው ሴት አድርገው ከፍተኛ በጀት መድበው ያስኬዷቸዋል። ስለዚህ የእኛዎቹ ሚዲያዎች ከነኛ አይነቶቹ ጋር ነው የሚወዳደሩት። ቲዩቦቻችን ከነኛ አይነቶቹ ጋር ነው የሚወዳደሩት። ቲዩቦቻችን ከኢንተርቴይመንት ውጭ ከመዝናኛ ውጭ ያሉት ሁሉ አጀንዳ ባላቸው አካላት የተከፈቱና በዛ ሰፖርት የሚደረጉ ናቸው ኮንቲኒስሊ
ደሞ ይታወቃሉ በብዙ ብር ነው ሰፖርት የሚደረጉት እንደውም አንዳንዶቹ መተው የኛን አጀንዳ መታስቀዱ ከሆነ ሁሉ እንክፈላችሁ በአመትም በወርም በምንም እስከሚባል ድረስ አንተ ተጽኖ ፈጣሪ ይሆናል ብለው የሚያስቡትን ለዚህ እንደዚህ አይነት ችግር ውስጥ ስለሆነ ያሉት ህብረተሰቡ መውቀስ አያስፈልግም ህብረተሰቡ መክሰስ አያስፈልግም ቀደም እንዳልኳችሁ በተወሰነ ደረጃ ሃይር ኤጁኬሽን ውስጥ ያለፈው እንኳን ሚስአንደርስቱድ ያደርጋል ብያችኋለሁ ሰው ግን አያውቅም አንድ ሚዲያ የሚያስፈልገው ነገር ጠንቅቆ አያውቅም ጠንቅቆ አይደለም በተወሰነ ደረጃ አይገነዘብም አፍሪካ ቲቪ መሻይኮች መተው መስራት ሲጀምሩ የሚመጡት በጣም ከርቀት ብዙ ደክመው ነው ቴሌቪዥኑ አዲስ ስለነበረ ሰው ሁሉ በስሜት በጣም በከፍተኛ ስሜት ነበር የሚቀረጸው እና ማታስ ከ5 ከ6 ሰዓት እንቀርጽ ነበር ፕሮግራሞችን ሰድረን ለመላክ ስቱዲዮስ ምናደርባቸው ብዙ ግዚያቶች ነበሩ አላልቅ ይያሉን ያደረን እየሰራን ምንልከባቸው ግዚያቶች ነበሩ ከተወሰነ ጊዜ በኋላ ግን የሚዲያው ሰፖርት የሚያደርጉት አካላት በተለይ ሳውዲ እንትን ከመጣ በኋላ በጣም ሲቀዛቀዝና ሲዳከም ሚዲያው ራሱን ችሎ መቆም ሲያቀተው በአንድ ወቅት መሻይኮቹ ጠርተውን ወይም ጠርተናቸው ምንልሻላል ቁጭ ብለን ድሮ እኮ ሰፖርት አደርጉ ነበር አሁን አታደርጉንም ሀቃላቸው ሰፖርት እናረጋቸው ነበር ኢላም እኮ ሰፖርት ማድረግ ማለት የትራንስፖርት ከክፍለ ሀገር ስለሚመጡ ሩቅ ስለሚመጡ እዚህ ከተማን 2-3 ቀን ስለሚያድሩ 1000 ብር እኮ ነው የሚሰጠው 500 ብር 1000 ብር 2000 ብር ማክሲመም ያቺን ሰፖርት ማድረግ አልቻላችሁም አው አልቻልንም ስለዚህ ፕሮግራሞች መደጋገም ነበረባቸው ፕሮግራሞች መደጋገም ነበረባቸው ጥራታቸው መጠበቅ የማይችሉ ሆኖ ነበር በስተመጨረሻው ተንገዳግዶ አሁን እንኳን አልሐምዱሊላህ በተወሰነ መልኩ ግን ጥሩ ነገር ለመስራት ደረጃውን የጠበቀ ነገር ለመስራት የዳዋውንም ሆነ እኛ የደረሰብን ያሉትንም ብሶቶቻችንም ለመስራት ወይም ምንሰራቸው ምናስባቸውንም ነገር ቢሆን ለማድረስ ህብረተሰቡን ለማድረስ ሪሳላውን ጭም ለማድረስ ከፍተኛ የሆነ አቅም ያስፈልጋል ኮንቲኒየስ የሆነ አቅም ያስፈልጋል ሚዲያውም እንደዚህ አይነት እንትኖቹ ከተቋረጡ እየደከመ ነው የሚሄደው ለፍስፍስ ይያለ ነው የሚሄደው ደረጃውን የጠበቀ ጥሩ ነገር ማቅረብ የማይችል ነው የሚሆነው ስለዚህ ሃሩን ሚዲያንም ሆነ እየሰራ ያለውን ስራዎችም ታውቃላችሁ እነዛ ብሶቶቻችንን ሁሉ አንዳንድ ጊዜ ብሶቶቻችንን ለቅሷችንን ውስጣችንን የሚያቃጥሉትን ሁሉ የምንወጣው የምናደርሳቸው ወይም ደግሞ ምንሰባሰብ ምንጠራራባቸው ነገሮች ለወንድሞቻችን ሸርቅም ገርብም ላሉት ምንደርስበት ዋናው ሚንሶቻችን እነዚህ ናቸውና እነዚህ ነገሮች በቸልታለና ያቸው አይገባም ሜንስትሪም ሚዲያውንም ሆነ እንደ ሃሩና ቲዩብ ሚዲያዎችን እንደውም እንዴት አድርገው ሚኒስትሪ ሚዲያ ይሁኑልን እንዴት አድርገው ደረጃውን የጠበቀ ስራ ይስሩልን እንዴት አድርገው ሁሉ ጊዜ ምንመካባቸው ሚዲያዎች ይሁኑልን ብሶታችንን በትክክል የሚያደርሱ ይሁኑልን የሚለው ነገር ሁላችንም ሊያሳስበንም ሊያመነም የሚገባ ነው አለበለዚያ በፊት ጀምረን ቀድመን ጀምረን እንዲህ ድክምክም ብለን እንትን እንዳልን የበለጠ እንዳንከስም ያሰጋል ቀድመን በመጀመራችን የተጠቀምነው የተጎዳነው ነገር አለ ምናልባት የኦዲዮ ቪዥዋል የሲዲ ስራዎች በነበሩበት ሰዓት በጣም ተጽኖ ፈጥሮ ስለነበረ ሌሎች እምነት ተከታዮች ጭምር በጣም ትንሽ ስቱዲዮ ነበር እዛ ድረስ መተው እኛ አንዳንድ ምሰሯቸው ነገር እንድታሳዩን እንፈልጋለን ወይም የሬዲዮ ፕሮግራም ለመስራት ኢትዮጵያ ሬዲዮ 97.1 እና 98 ላይ አንዳንድ ፕሮግራሞች ለመስራት በሄድንበት ሰዎች ይፈልጓቸዋል ብለው እስኪ እንዴት እንደምሰሩ አንዳንድ ነገር አሳዩን በተለየ ፊልሞች ትርጉም ይሰራ ነበር ምን ይሰራ ነበር ሊኮርጁ ያመጣው ተጽኖ በዛን ሰዓት ፈጥሮ የነበረው ተጽኖ ሙስሊሙ ብራሰ ብቻ ሳይሆን ሌሎቹም በጣም ፊል አድርገው ከዛ በኋላ ግን እንዴት እንደሚያስቆሙን በዚህ ከቀጠለን ከኛ እኩል እንኳን ሊራመዱ የሚችሉበት እንትን ስላል ነበር ያው እንደምታውቁት ከዛ በኋላ ዘመቻን የተከፈተው ዛሬ 10 አመት የሙስሊሙ ከሰቃሴ የሚመጣበት ሰዓት አንዱ ታርጌት ሚዲያ ነው
አንዱ ታርጌት ሚዲያ ላይ የሚሰራ ሰው ተቋሙ እና ሚዲያው ነው የነበረው። ተጽዕኖ መፍጠሩ የፈጠረውን ተጽዕኖ እነሱ ያውቁት ነበረ። ስለሱ ይናገሩ ይሉ የነበረው ነገር ዛሬ እዚህ ቦታው ስላይደለ አይቀርብም እንጂ ከፍተኛ ነበረ። ፊል አድርገውታል፣ ተሰምቷቸዋል፣ ተሰምተንበታል፣ ተደምጠንበታል። ከሀገር አቀፍ ሎካል ካለው ተጽዕኖ ውጪ በዓለም አቀፍ ደረጃ ሁሉ ድምፃችንን ማሰማት ችለንበታል። እና ሚዲያ ቀላል አይደለም። ሶስተኛው መንግስት ነው የሚባለው፣ ሶፍት ፓወር ነው የሚባለው። ሌሎች ዓለማት፣ ሌሎች ሀገራት ወይም ሌሎች ተቋማት በከፍተኛ ደረጃ ይሄን ታሳቢ አድርገው ረጅም ርቀት ለመሄድ ፕሮግራሞቻቸውን ቀርጸው እየሄዱ ነው ያሉት። የኛዎቹ ደግሞ ስቲል ሰው ጋር ግንዛቤ ፈጥረን ራሳችንን በሁለት እግር ለማቆምና ጥሩ ሚዲያውን ለመውጣት ነው ጥረት፣ እንዲህ አይነት ፕሮግራሞች እየተዘጋጁ ያሉት እና ይህ ሁላችንም ሊያሳስበን ይገባል ነው ብለው። በኋላ ላይ አንዳንድ የሚነሱ ነገሮች ካሉ ኢንሻላህ የምችለውን አደርጋለሁ። ለአሁኑ ሌላ ፕሮግራሞችም ስላለ ጨርሻለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።